ዶክተር አሸብር ደራሲ አሌክስ አብርሃም ዶክተር አሸብር ክፍል 3 አትዬ እኔን ከወለደች በኋላ ትንሽ ተስፋ ልቧ ውስጥ አደረ። አባቱ በልጁ አይጨክንም መቼም ብላ፣ ግን አባት በልጁ ጨከነ። ቀለመወርቅ አባት የመሆን ሞራሉም ብቃቱም የሌለው ሴሰኛ ሽማግሌ መሆኑን የአትዬ ልብ ያወቀው ብዙ ቆይቶ ነበር። ወንዶች ለሀገር ዳር ድንበር እየፎከሩና እየሸለሉ የመዝመታቸውን ያህል አባትነትን ለመቀበል ትዳርንም አሜን ብሎ ለመኖር ከነፍሳቸው ጋር የሚገጥሙት ጦርነት ቀላል አይደለም። ለመውለድ ወንድ መሆን በቂ ነው። አባት መሆን ግን ታላቅ ጀግንነትን ይጠይቃል። ቀለመወርቅ ደግሞ ጀግና አልነበረም። ስለዚህ እኔን ልጁን ዶሮ ሳይጮ 3 ጊዜ ካደኝ። አትዬ የኔ ብርቱ ግን በሰባት ቀኗ ከአራስ ቤቷ ተነስታ ምንም እንዳልተፈጠረ ሁሉ ሥራዋን ጀመረች። አረ ወገብሽ ይጥና ያላት አልነበረም። የበሰበሰ ድሪቷቸውን ከምረው ጠበቋት እንጂ የምትገርሚ ጠንካራ ልጅ እያሉ 40 ቀን ሙሉ ተዘፍዝፈው ሊጣቸውን ሲያሻምዱ ኑረው ሲወጡ እንኳን አራስነት ምን ያህል ከባድ መሆኑን እንደማያውቁ ሁሉ አትዬን በሥራ ሲያጣድፏት ምንም አልከበዳቸውም። ልጅ ይዛ ሥራ መሥራት ከባድ ነበር ለአትዬ። በየቤቱ በረንዳ ላይ እያስተኛች ሳለቅስባት እያጠባች፣ ምን አባቴ እንደሚያስለቅሰኝ እንጃ፣ አትዬ እናቴ ብርቱ ሰው ከሕይወት ጋር ትግሏን ቀጠለች። 1 2 3 4 ወር ለአቃጣሪዋ ዘርፌ አትዬ እየፈራች እንዲህ አለቻት። እትዬ እኔ እንግዲህ እስካሁን ለልጁ አንድ ነገር ያደርጋሉ ብዬ ብጠብቃቸው እሳቸው ግን ማን ናቸው ልጄ? አለች ዘርፌ አካሄዱ አላምር ብሏት ፊቷን አጨፍግጋ። ጋሽ ቀለመወርቅ አለች አቲ። አሀ ደሞ እሱ ምን ቤት ነው ባንቺ ልጅ? እትዬ ፈርቻ አልነገርኩትም እንጂ እኔ ሌላ ወንድ ነክቶኝ አያውቅ ተሳቸው ነው። ወዲያ ዝም በይ፣ ምን ትላለች እቺ የተከበረ ሰው አናት ዘሎ ፊጥ ማለት ምን ይሉት ብልግና ነው። ሁለተኛ እንዲህ ያለ ነውር ስትተነፍሽ ብሰማ ውርድ ከራሴ። ሂጂ አሁን ወዲያ፣ ያው ደሞዝሽ ብላ 10 ብር ወረወረችላት። ስራው አስደንግጧት እንጂ ገና ሳምንቱ ነው ደሞዝ ለአቲ ከከፈለቻት። ቀለመወርቅ ይችን ጭምጭምታ ሲሰማ ተንኮሉን ጀመረ። አትዬን ከመንደሩ ሊነቅል እንቅልፍ አጣ። አትዬ ለአባባ እስጢፋኖስ ሽምግልና ላከችበት። ቀለመወርቅ መቼ ስዘር አይጠላም፣ ነገ የት እንደሚደርስ አንድ ፈጣሪ ነው የሚያውቀው። ሌላው ቢቀር የወተት መግዣ እንኳን ስጣት። መቼስ እሷ ጋር እንዲሰራህ እንዲያደረግክ ለማለት ባልደፍርም ልጁ ቆርጠው የጣሉት አንተኑ ነው። ምን ማለት ሆነው አባ፣ እኔን በእንዲህ ያለው ቅሌት እንዴት ይገምቱኛል? ብሎ በአባ ክፉኛ ተቆጣ። ቀለመወርቅ ሽምጥጥ አድርጎ ካደ። መቼም ቁርጥ አድርገው የጣሉት ሰይጣን ነው። ይባስ ብሎ ከዘርፌ ጀምሮ መንደርተኛው ሁሉ አትዬን ሥራ ማሰራቱን እንዲያቆም ተንኮል ይሸርብ ጀመር። ተሳካለት። አንድ መንደር ሕዝብ አንዲት ደሃ ላይ አመፀ። ቀለመወርቅና ዘርፌ ነበሩ የተንኮል ድሩ ፈታዮች። ነገ ባልሽን ስሙን ብታጠፋውስ ሰው እንደሆነ አንቺ ቤት ልብስ ማጠቧን ገባ ወጣ ማለቷን ነው የሚያየው ይሏታል ለአንዷ ሰሪ። እውነቶን ነው ትዬ ዘርፌ፣ ለአቶ ቀለመወርቅ ያልተመለሰች እቺ ትላለች። በቃ አትዬን በሰበብ አስባብ ታባረራታለች። ውይ ትላንት ልጆቹ አጠቡት ልብሱን፣ በቃ
አትዬ ግራ ገባት። እኔን አዝላ ስትንከራተት ትውልና የሚሰራ ሥራ አጥታ ማታ ቤት ትመለሳለች። ቤት ውስጥ የነበረችው ርጋፊ በሶ ብቻ ነበረች። ወደማታውቀው መንደር እየሄደች የሚታጠብ ልብስ አላችሁ ትላለች። የለንም። ወፍጮ የሚሄድ እህል በርበሬ ካለ? የለም የለም ይላሉ የያዘችውን ልጅ እያዩ። አትዬ ተንከራተተች። በመጨረሻም ያላት አማራጭ ልጇ በረሃብ ከሚሞት ቀለመ ወርቅ እግር ላይ ወድቃ ይማሩኝ ማለት ነበር። ቀለመ ወርቅ ቀጣፊው ነቢይ፣ እሱ በመንደሩ ይታሰር ያለውን ሥራ ሰይጣን በድፍን አዲስ አበባ ያስረዋል። አትዬ ይቅር በሉኝ፣ ልጁ የእርሶ አይደለም፣ ቢቸግረኝ ነው ክፉ የተናገርኩት ልትል ወደ ቀለመ ወርቅ ቤት ገሰገሰች። ለክፋቱ ደግሞ ዐይን የለ አፍንጫ፣ ጸጉር የለ ጆሮ፣ እኔ ቁርጥ ቀለመ ወርቅን ነበር የምመስለው። ለክህደት የማልመች ጉድ! ቀለመ ወርቅ ብቻውን የወለደኝ ይመስል አትዬን የሚመስል አንዲት ነገር የለኝም። የቀለመ ወርቅን የልጅነት ፎቶ ቁጭ ቢሆንም ይቅር በለኝ ልጅህ አይደለውም ልልህ በእናቴ ጀርባ ላይ ወደ አባቴ እየሄድኩ ነው። አባቴ ያሳጣውና ይሄ የውሻ ልጅ። ቀለመ ወርቅ የእድር ዳኛው ጋር ተነጋግሮ አትዬን ከማደሪያዋ ሊያፈናቅላት ሲዶልት እንዳመሸ የዘርፌ ሠራተኛ ለአትዬ ሹክ ብላት ነበር። ለይቅርታ የባሰ ያሮጣት አንዱ ጉዳይም ይኸው ነው። ደግነት ጥግ እንደሌለ ሁሉ ክፋትም መጨረሻ የለውም። ይሄ ክፉ አትዬን ማሳደዱን በትጋት ተያይዞት ነበር። እናም አትዬ ይቅርታ ልትጠይቅ ማረኝ ጌታዬ ልትለው ወደ ቤቱ ሄደች። ወዳጄ እግዚአብሔር ይቅርታ ይወዳል ማለት ማንም ጥጋበኛ እግር ስር እየሄድክ እንድትደፋ ይሻል ማለት አይደለም። አትዬ የኔን የልጇን ነፍስ ለማትረፍ ራሱን በፈጣሪ ቦታ አስቀምጦ ይቅርታ ሊጠየቅ የተዘጋጀው ከአፖርታሙ ቀለመ ወርቅ ቤት ልክ በሩ ላይ ስትደርስና የግቢውን በር ልታንኳኳ እጇን ስታነሳ እግዜር ተመለሽ አላት። ያው እንግዲህ እግዜር ሲናገር በሰው አይደል? የድር ለፋፊው ጉልማ እሳት ጎርሶ እሳት ለብሶ አትዬን ከኋላዋ በቁጣ ጠራት። በስሟ አይደለም። አንቺ አንቺን እኮ ነው ምን ያለችው ናት ጃል እያለ አቲ እየተጣደፈ ወደ እርሷ የሚመጣውን ለፋፊ ቁማ ጠበቀችው። አጠገቧ ሲደርስ ምን ሆነሽ ነው አንቺ ሴትዮ? ያዙሪት ቅጠል ረግጠሻል እንዴ? አለ። ምን ነው አለች ግራ ገብቷት። ምን ነው ትለኛለህ እንዴ? በይኔ ያሆነ ዕቃ ማስቀመጫ ቤቱን ክፈችላቸው። ሰው ሞቶ ድንኳን ልናወጣ ብንል ቁልፍ ይዘሽ ጠፋሽ። ሀገር ተረፈ እንዴ? ያልኳተንኩበት የለም አንቺን ፍለጋ አለ በማማረር። አትዬ ቁልፍ ልትሰጠው አስባ አንድ ዕቃ ቢጠፋስ ብላ ስለፈራች የሰውየውን የማያቋርጥ ድንፋታ እየሰማች ይቅርታው ይቆየኝ ብላ ወደ እድሩ ዕቃ ማስቀመጫ ቤት ተመለሱ። ለፋፊው መንገዱን ሙሉ እየነተረካት ነበር አትዬን። አገር ተረፈኝ እንዴ? ዘርፌ ቤት፣ ከዘርፌ ቤት ጀሚላ ቤት፣ ጀሚላ ወደ ላይ ሄዳለች ብትለኝ ዝናሽ ቤት፣ ዝናሽ። አንዳንዱ ሰው አያባራም። ከሱ ያነሰ ሰው ያገኘ ሲመስለው ሌሎች ያሉትን ሁሉ ይዘረግፋል። ሌሎች በናቁት ልክ ሊንቅ ይፍገመገማል። ዕቃ ቤቱ ሲደርሱ ብዙ ሰዎች ተሰብስበው ነበር። ነጭ የዕቃ መጫኛ መኪናም ቆማለች። መኪናዋ ጎን ነጠላዋን ያዘቀዘቀች ሴት፣ ጀርባዋ ላይ ፎጣ ጣል ያደረገች፣ ጸጉሯን በሻሽ አስራ ከቀሚሷ ስር ቱታ ሱሪ፣ የቱታዋን ጫፍ ካልሲዋ ውስጥ ጠቅጥቃ፣ ነጭ ሸራ ጫማ የተጫማች ደልደል ያለች ቀይ ወይዘሮ ቆማለች። የአዲስ አበባ ሴቶች ሐዘን ማክበድ ይችሉበታል መቼም። ትጥቃቸው ሲታይ ዘመቻ የሚሄዱ እኮ ነው የሚመስሉት። የሟችን ነፍስ ሊያስመልሱ ያሰቡ የከተማ አርበኞች። እቺ ከራስ ሻሿ እስከ እግር ካልሲዋ የነገርኳችሁ ወይዘሮ እጥፍ ወርቅ ትባላለች። ዋናው መንገድ ላይ ወደ ግራ ታጥፎ
ከሹሉቃ ክትፎ ቤት አጠገብ ያለው ባለ ሁለት ፎቅ ሆቴል የእርሷ ነበር። ጋሪ መቆሚያው አጠገብ፣ ነዳጅ ማደያ ኋላ ያለው ሰፊ ግቢ መኖሪያ ቤቷ ነው። እና እቺ ሀብታም ሴት አትዬ ተጠርታ ከመድረሷ በፊት በወሬ ወሬ ዘበኛው ነው የጠፋው ትላለች። አይ እዚህ የምትኖረው ልጅ ናት አለ የድሩ ሊቀመንበር። እዚህ መጋዘን ውስጥ ሰው ይኖራል? ያውም ሴት ልጅ አለች ከልቧ ደንግጣ። በቆርቆሮ ቤቱ ዙሪያ የሽንት መሽኛ፣ ቆሻሻ መድፊያ ቦታ ሲሆን እዚያ አካባቢ ለደቂቃ መቆም እንኳን ክርፋቱ አይጣል ነበር። በቤቱ ጥግ ጥግ ሳርና ቅጠላ ቅጠላ አብቅሎበት መቃብር ቤት አስመስሎታል። ጣሪያው ላይ ሐረግ ተጎዝጉዟል። በቀንም የሚያስፈራ ቤት ነበር እንኳን በሌሊት። አትዬ ስትደርስ የሴትዮዋ ድንጋጤና ሐዘን ጨመረ። ከጎኗ ለቆመው ሰው ጭራሽ ሕፃን ልጅ ይዛ ነው እዚህ የምትኖረው አለችው። እዚሁ እኮ ነው የወለደችው አላት የድሩ ሊቀመንበር። ሴትየዋ አንጀቷ ተንሰፈሰፈ። ቤቱ ሲከፈት እቺ ሴት ጉዱን ሊየው ብላ ወደ ውስጥ ተራመደች። እትዬ ጥፍወርቅ፣ አረ አዋራ ነው ጉንፋን ይዝሻል እያሉ ተንጫጩ የድሩ ሰዎች። አፍንጫ ያላት ፍጥረት እቺ ሴት ብቻ ትመስል። ወይዘሮ ጥፍወርቅ ግን ወደ ውስጥ ገብታ የአትዬንና የኔን መኝታ ተመለከተች። የተበሳሳውን የቤቱን ግድግዳና ጣሪያ በታላቅ ሐዘን ቃኘች። በራሷ ዐይን ሳይሆን በእግዜር ዐይን። እናም ሁለት ጊዜ አስነጠሰችና አትዬን እንዲህ አለቻት። አሁኑኑ የምትፈልጊውን ዕቃ መኪና ላይ ጫኝ፣ እኔ ቤት ትኖሪያለሽ። ማነህ? ና አግዛት አለችው የድሩን ለፋፊ። ዕቃችን የቆመችው መኪና ላይ ተጫነ። ወጉ አይቀር ዕቃ ልበል እንጂ የድር ለፋፊው ማውራቱን አላቋረጠም። ያንቺ ዕጣ ፈንታ እንደ መብራት ሲበራ እኔ ካለ አምስት ሳንቲም እንዲመኳተን ነገ ሰው ብትሆኝ እንኳን ዋንጫ ጠላ አትይኝም። አውቃለሁ እጅ ያመዳፋሽ ነው። ሀገር ቀረኝ እንዴ? ዘርፌ ቤት የለችም ሲሉኝ እንደ አዲስ ጀመረ። አትዬ ለመርገጥ የሚያስፈራው የወይዘሮ ጥፍወርቅ ግቢ ውስጥ አንዲት ቆንጆ ሰርቪስ ቤት ተሰጠቻት፣ ያውም ከነ ሙሉ ዕቃው። ማን ነው ስምሽ እናቱ? አለቻት አትዬን ወይዘሮ ጥፍወርቅ። አጠደ። ውይ የእኔ ድንቡሽቡሽ ስንት ወሩ ነው? አለች እኔን ደግሞ እያየች። አሁን የፊታችን ገብርኤል መንፈቅ ይሞላዋል። እጇን ወደ እኔ ዘረጋች። ፈገግ ብዬ እጇን ለቀም። ሕፃናትን መላይካው ይመራቸዋል የሚባለው እውነት ሳይሆን አይቀርም። ወይም ሴትየዋ እጅ ላይ የተገጠገጠው የወርቅ ቀለበትና ጌጣጌጥ መጫወቻ መስሎኝ። ወይዘሮ ጥፍወርቅ አትዬን እንዲህ አለቻት። ለአንቺና ለልጅሽ ወደ አታስቢ። እዚህ ተርፎ ለሚደፋ እህል የበላነውን ትበያለሽ። ብትወጂ ከእኛ ጋር እየሰራሽ፣ ከፈለግሽም ያሻሽ እየዋልሽ እዚሁ ኑሪ፣ ቤትሽ ነው። ኑሪ ኑሪ ኑሪ፣ በሕይወት ኑሪ። ሌሊት ኮሽ ባለ ቁጥር ሳትሰጊ ኑሪ። ልጅሽን እንደፈለግሽ የምታጥቢበት የሽንት ጨርቅ የምታጥቢበት ውሃ ሳያሳስብሽ ኑሪ። ልጅሽ የሚበላው ነገር ሳይቸግረው ኑሪ ኑሪ። እግዜርም ሲናገር ልክ እንዲህ ነበር። ያውላችሁ ምድርን ኑሩበት። ውሃው ያው፣ ምግቡ ያው፣ መኖሪያው ያው። ይኸው ወይዘሮ ጥፍወርቅ ግቢ ዘፍጥረት ራሱን ሲደግም፣ በመጀመሪያ ምድር ባዶ ነበር። ባዶ ላይ አንዲት የጨለመባት ምስኪን ሴት ልጅ አዝላ ቆማ ነበር። እግዜር ብርሃን ይሁን አለ። ቦግ ከእግዚአብሔር ብርሃን ጋር ሲወዳደር ቀለመ ወርቅ አብሪትል ማለት ነው። ዘርፌ ኃይሏን የጨረሰች የእጅ ባትሪ፣ ወይዘሮ ጥፍወርቅ ጨረቃ፣
የእግዚአብሔርን ብርሃን የምታንጸባርቅ። እግዚአብሔር ግን ፀሐይ ከአድማስ እስከ አድማስ በብርሃን የሚያጥለቀልቅ እናም የሚሞቅ። አትዬ በተሰጣት ምርጫ መሠረት እዛው ቤት ልትሠራ ወሰነች። በእርግጥም የተሻለ ምርጫ ነበር፣ የማንንም ፊት ከማየት በእጅጉ የተሻለ። ለእኔ በተለይ ግቢው መቦረቂያዬ፣ የወይዘሮ ጥፍወርቅ ፈገግታ ምቾቴ ሆነልኝ። በዚህ ሰፊ ግቢ ውስጥ ወይዘሮ ጥፍወርቅ፣ ወጣት ተማሪ ልጃቸውና እኛ ብቻ ነበርን የምንኖረው። የወይዘሮ ጥፍወርቅ አምስት ልጆች ኑሯቸው በውጭ አገር ነበር። ወይዘሮ ጥፍወርቅ አስገራሚ ሴት ነበረች። እንኳን አትዬ የድሮ እመቤቷ ዘርፌ ራሷ የማታልመውን ከውጭ አገር የመጣ አንድ ሻንጣ ልብስ ለአትዬ ሰጠቻት። ለእኔም ቆንጆ ቆንጆ ልብስ ገዛችልኝ። ዘነጥን። እኔና አትዬ ቂቅ ብለን ዘነጥን። ደሞም ስናምር። አትዬ ከወይዘሮ ጥፍወርቅ የተሰጣትን ልብስ ለብሳ አበባ መስላ ብቅ ስትል ዘርፌ ዐይኗ ደም ለበሰ። ቀለም ወርቅ ደም ግፊቱ ከፍ አለ። ክፉ ሐሳቢዎች ምን ሀብት ቢተርፋቸው የያዙት ነገር አያስደስታቸውም። ይልቅ የሚጠሉት ሰው ጥቃቅን ለውጥ ያንገበግባቸዋል። ዘርፌና ቀለም ወርቅ የምቀኛ ግንባር ፈጥረው ተንገበገቡ። የግንባሩ ጸሐፊ ሰይጣን። እናም ሰይጣን ከቀለም ወርቅና ዘርፌ ኋላ፣ እግዚአብሔርም ከአትዬ ፊት ቆመው ጦርነቱ ተጀመረ። አሁን በኑሮ ማስፈራራት፣ በክብር መንጠባረር የለም። ማንም ሆዱ ከሞላ ጀግና ነው። ማንም ቢመታ የሚወድቅበት፣ ቢቆስል የሚታከምበት ካለው ጀግና ነው። ማንም የሚያከብረው ሰው ከጎኑ ካለ በሌሎች ንቀት ሞራሉ እንደ ደረቀ እንጨት አይሰበርም። ዋናው ስንቅና ትጥቅ ግን ማንም እግዚአብሔር ከኋላው እንዳለ ካመነ ልበ ሙሉ ነው። አትዬ ይሄን ሁሉ ሆና ነው ወደ ጦርነቱ የገባችው። እናም ጦርነቱ በታሪክ ወርቃማው ጦርነት በመባል ይታወቃል። በእኔ በነፍሴ ዘገባ ወደፊት ልጆቼ ለምን ወርቃማው ጦርነት ተባለ ብለው ቢጠይቁኝ መልሴ አንድና አንድ ነው። በቀለም ወርቅና በጥፍወርቅ መካከል በተደረገ ሰብአዊ ጦርነት በእሳት የተፈተኑ ወርቆች ወደ ምቾት አገር ስለተሰደዱ እላቸዋለሁ። የባርነት አስከፊ ገጽታ ያለው በባርነት መገዛት ላይ ሳይሆን በባርነት የተገዙበት መንገድ ላይ ነው። በፍላጎት ለሌሎች ባሪያ መሆን ለራስ ሕሊና የጌትነት ማዕረግ ስለሚያጎናጽፍ ለነጻነት ትግል ሳይሆን ለምስጋና ራስን እንድታዘጋጅ ነው የሚያደርግህ። እሰይ እንኳንም ባሪያ ሆንኩ የሚባልበት ባርነት አለ እኮ። ሰዎች በፍቅር ለሀገራቸው ባሪያ ይሆናሉ፣ ለፈጣሪያቸው ይገዛሉ፣ ለሚወዷቸው ያገለግላሉ፣ ግን ደስተኞች ናቸው። ለምን? መንገዱ ፍቅር ነዋ። አትዬ ዙሪያውን በረጅም የግንብ አጥር ወደ ተከበበው ግቢ ገብታ ብትከተትም ዕጣ ፈንታዋን ግን አላመለጠችውም። ዕጣ ፈንታ እኮ ጥላ ነው። በዙሪያህ ያለውን ችግርና መከራ ፍንትው አድርጎ የሚያሳይ ብርሃን ሲጠፋ አብሮ የጠፋ ይመስልሃል እንጂ ቀን የሚሉት ፀሐይ ወጋገኑን ሲቀድ ከትላንቱ በላይ ደምቆ ካንተ በላይ ገዝፎ ከፊትህ ይመርሃል፣ ከኋላህም ይከተልሃል። አትዬ ዕጣ ፈንታዋን ስንዝር አላመለጠችውም። ከባርነት ወደ ፍቅር ባርነት ተቀይሮ በትልቁ ግቢ ውስጥ ጠበቃት እንጂ ሰው አጥቶ ውርማ ውጦት የነበረውን የወይዘሮ ጥፍወርቅ ግቢ ነፍስ ዘራችበት። ሰፊውን ግቢ ከጠዋት እስከ ማታ አጽድታ ትልቁን ቤት ውበት ትደፋበታለች። የወይዘሮ ጥፍወርቅን ሆቴልም ቀጥ አድርጋ የያዘችው አትዬ ራሷ ነበረች። የሆቴሉን እንጀራ ሙሉ በሙሉ ትጋግራለች። የአልቤርጎቹን አንሶላዎች ታጥባለች። እንደዛም ሆኖ በጣም ደስተኛ ነበረች። ወይዘሮ ጥፍወርቅ
ደግ ሴት ነበረችና ምንም ቢደረግላት ይገባታል። የአትዬ ባርነት ጣፋጭ ነበር። ማህተመ ጋንዲ ወደ ወይዘሮ ጥፎወርቅ ግቢ ጎራ ቢሉ ኑሮ ነመስቴ፣ እኛም የታገልነው ለዚች አይነቷ ባርነት ነበር፣ በርቱ ብለው የሚሄዱ ይመስለኛል። በእርግጥ ወይዘሮ ጥፎወርቅ አትዬን እንጀራ ጋግሪ አላለቻትም። ራሷ አትዬ ለሆቴሉ እንጀራ ግዢ እየተባለ በቀን የሚወጣውን ብር ስትመለከት ምጣድ ግዙልኝ ራሴ ጋግራለሁ አለች እንጂ የሆቴሉን አንሶላ እጠቢ ያላት ማንም አልነበረም። አጣቢዋ ስትጨማለቅ ስታያት አትዬ የኔ የልብ ሰው ምን ነው እቴ ሰው የሚተኛበት አይደለም እንዴ አለችና እጇን ሰቅስቃ ገባችበት። አቡዬ ጥፎወርቅ ቤርጎ አንሶላው ብትል ፎጣው እንዴት ይጸዳል እስኪባል ድረስ የወይዘሮ ጥፎወርቅ ልብ አቲን በልጅነት መንበር ላይ ወስዶ አስቀመጣት። እኔም በልጅ ልጅነት ግቢው የኔ ነበር፣ እንዳሻኝ የምሆንበት ግዛቴ። የሳሎኑ ዕቃ የኔ ነበር። ጆሮ ጭው የሚያደርግ ዋጋ የተከሰከሰበት ሶፋ ላይ ሸንቼበታለሁ፣ ወተት ደፍቼበታለሁ፣ አቀርሽቼበታለሁ። ለአይን የሚያሳሳውን የብፌ ዕቃ አንኮታኩቼዋለሁ። የወይዘሮ ጥፎወርቅን ባለ አልማዝ ፈርጥ የአንገት ሐብል ከአንገቷ ላይ በጥሼዋለሁ። የዚህ አገር ወርቅ አንጥረኛ አይሠራውም ተብሎ ተቀምጦ ቀረ። የፋናዬን ቀይና ውብ ፊት ቦጫጭሬዋለሁ። ፋናዬን እንደ ሕፃን ልጅ ነበር የማስለቅሳት። ፋናዬ እህቴ ማለት ናት፣ የወይዘሮ ጥፎወርቅ ልጅ ናት። አትዬ ስትነግረኝ ፋናዬ ከትምህርት ቤት ስትመጣ ቦርሳዋን እንዳዘለች እኔ ላይ ትጠመጠምና ድብድብ ነው። ሱቅ የተሰቀለ አሻንጉሊት ካየች፣ የሕፃን ልብስና መጫወቻ አይኗ ውስጥ ከገባ ለእኔ ለመግዛት ከእናቷ ጋር ብር ስጪኝ አልሰጥም ጦርነት ነው። የእናቴ ንጹሕ ልብ እንደ ስፖንጅ ፍራሽ በሕይወቴ መንገድ ላይ ተነጥፎ በዛች ቅስበት የነበረ ልጅነቴን እንከን አልባ አድርጎልኛል። ጥፋቴን የሳቅ ምንጭ፣ ለቅሶዬ ለማባበል ለሚራወጡ ቤተሰቦቼ የማባበል ሥራ ጀምሩ የሚል ደውል ነበር። የፍቅርና የቤተሰብ ቅንጦት ቶምቦላ በጠዋቱ ይወጣልኝ ጨቅላ። ሦስተኛ ዓመቴን ልይዝ ሁለት ወራት ብቻ ሲቀሩ በእኔና በአትዬ ሕይወት ላይ ድንገት ፀሐይ ጠለቀች። ያቺ ፍልቅልቅ ፀሐይ ጠለቀች። ምንም ተራራ በሌለበት፣ ምንም ደመና በማይታይበት ንጹሕ ሰማይ ፀሐይ ለወትሮ በአናት ትይዩ በምትሆንበት እኩለ ቀን ድንገት ድርግም አለችና እኔና አትዬ ድቅድቅ ጨለማ ላይ ቆምን። ብርሃን ይሁን ያለ አምላክ በቁጣ ጨለማ ይሁን ብሎ ያዘዘ ይመስል የዚህ ሁሉ ጊዜ ውብ ብርሃናችን በአንዲት ቅስበት ድርግም አለ። እንደ ማብሪያ ማጥፊያ ቀጭ አድርጎ ድርግም። ድቅድቅ ጨለማ ከቀኑ 7 ሰዓት ላይ በጠራራ ፀሐይ አይከሰትም ያለው ማን ነው? የፀሐይ ግርዶሽ ማለትም ሳይንሱ ያሻውን ይበል እንጂ እውነታው ወዲህ ነው። በምንወዳቸው ሰዎችና በእኛ መካከል ሞት የሚባል ግርዶሽ ሲጋረጥ የፀሐይ ግርዶሽ ይባላል። ወይዘሮ ጥፎወርቅ ለጓደኛዋ ልጅ ምርቃት ተጠርታ ወደ አዳማ ስትሄድ መንገድ ላይ አንድ ከባድ መኪና ትንሽ ዴክስ መኪናዋ ላይ ወጣባት። ደግ አይበረክትም። ተረት አውሪዎች ደፋሮች ናቸው። ቀለል አድርገው ሲኖሩ ሲኖሩ ሞቱ ይላሉ። ሞት ከተረትም ከታሪክም ከዛሬና ነገም በላይ የገዘፈ ሰቆቃ መሆኑን ማን በነገራቸው? ወይዘሮ ጥፎወርቅ ደግ ሰው ነበረች። ስትኖር ስትኖር በተወለደች በምናምን ዓመቷ በድንገተኛ አደጋ ከዚህ ዓለም በሞት ተለየች ተባለ። በቃ
ስለ ወይዘሮ ጥፎርቅ ሞት አትዬ ለማንም ምንም ስታወራ ሰምቻት አላውቅም። እግዚር ስትደግፈው የሚወድቅ ምርኩዝ ለአትዬ በማዋሱ ብዙ ዓመታት ቤተ ክርስቲያን እየሄደች ወቅሰዋለች። ስለምን ደግ ኑሮን እንቁልልጭ ትለኛለ? ለተራበ ውሻ ቁራጭ ሥጋ ይዞ ሲያጓጓ እንደቆየ ሰው ከጠላቶች አይን በላይ ሰቅለ አኖርከኝ፣ እንዲቦጫጭቁኝ ወደ እነሱ መልሰ ጣልከኝ እያለች እኔም ነፍስ ካወቅኩ በኋላ እግዜርን ወቅሸዋለሁ። ዘርፌ ለመኪና ሞት ምን ይጎድላታል? አዳማ መንገድ ላይ በአሰቃቂ ሁኔታ ተጨፍልቆ ለመሞት ቀለም ወርቅ ምን ያንሰው ነበር? ዘፋኞቹ እየተቀባበሉ መንገድ አይኑ ይፍሰስ አይባልም ደርሶ የወሰደውን ሰው ያመጣል መልሶ ይላሉ። የት አለ የአዳማ መንገድ ወይዘሮ ጥፎርቅን የመለሰው? ቢሆንም እግዜር የለም አላልኩም። አትዬ እግዜር አለ ካለች ማንም ፈላስፋ ሐሳቤን ስንዝር አያናውጣትም። እግዜርን በድፍረት ልናገረው፣ ልነተርከው፣ ልነዘንዘውና ልነጫነጭበት እችላለሁ። በምድር ላይ ሰው ሁሉ ከነ እናቴ የተፋኝ እኔ እግዜር የለም ብዬ ማን ላይ ልነጫነጭ? ማን ላይ ልመናቸግ? ማንንስ ልነዝንዝ? በእርግጥ አይኑ ይፍሰስ የተባለው መንገድ ዘርፌንና ቀለም ወርቅን ወስዶ ባይመልስም ባልከፋ፣ እግዜር ምኑ ሞኝ እነዚህን ጥራጊ ፍጥረቶች ወደ ሰማይ ቤት የሚጠራ? እዚሁ ይጨማለቁ እንጂ ድሃ ላይ አፋቸውን ይክፈቱ። አስመሳይ መንደርተኛ ግፋቸውን በአናቱ ስማቸውን በምላሱ ተሸክሞ ሲኖር እግዜር ለሲኦላቸው የሚሆን ማገዶ ይሰበስቡ ዘንድ ዕድሜ ይጨምርላቸው። በየዓመቱ ልደታቸውን በፌሽታ ያክብሩ። አንድ ቀን እንደ ልደት ሻማ እፍ ተብሎ እስኪጠፉ። የአዳማ መንገድ አስጠላኝ። የአዳማ መንገድ ላይ ቀለም ወርቅ ቀብረር ብሎ ሲራመድ ይታየኛል፣ ልክ እንደ ቤቱ ኮሪደር። ቀለም ወርቅ የጣረ ሞትን ገጸ ባህሪ ወክሎ ድራማ የሚሰራ መሰለኝ። እንዴት ነው የሚዋጣለት? ደስ የሚለው ነገር አዳማ መንገድ ላይም ባይሆን በመኪና አደጋም ባይሆን ዘርፌና ቀለም ወርቅ ይሞታሉ። ሃሌሉያ! ያቺ አቃጣሪ ባልቴት ሽንሽን ቀሚሷን ጥላ እርቃኗን ትገነዛታለች። የአሜሪካ ዓላሞቿ አማላጅ ሆነው ገነት ያስገቧት እንደሆነ እናያለን። ይህ ባለጌ ሽማግሌ ቀለም ወርቅ ካፖርትና ኮፍያውን መላእክት በር ላይ በክብር ይቀበሉትና እዚህም በክብር ልኖር ነው እያለ ሲያስብ ማጅራቱን ይዘው ወደ እሳት ጉድጓድ ውስጥ በእርግጫ ይገፈትሩታል። ታየኝ በአየር ላይ የተምዘገዘገ ሲወርድና ቦጭረቅ ብሎ ሲያርፍ እሳቱ እንደ ውሃ ዙሪያውን ሽቅብ ሲረጭ፣ ያኔ አሸብር ልጄ ነው እያለ ቢቀባጥር እሳቱ ይበርድ እንደሆነ እናያለን። እንዴ ፈላስፋዎች የምነካቸው ሲኦል የለም የሚሉት ስለቱ ካለ አፎቱን እንዴት የለም ይላሉ? ሲኦል መኖር አለበት። ቀለም ወርቅና ዘርፌ እያሉ እንዴት ሲኦል አይኖርም? ቁጥር ስፍር የሌለው ሕዝብ ለቅሶ ለመድረስ የወይዘሮ ጥፎርቅን ግቢ አጥለቀለቀው። ቀስ በቀስ አስተዛዛኙ እየተመናመነ መጥቶ በመጨረሻ ግቢው ወደ ነበረው ዝምታ ተመለሰ። ከሐዘኑ በኋላ ነገሮች ሕልም በሚመስል ሁኔታ ተቀያየሩ። ሐዘኑ ባበቃ በጥቂት ወራት ውስጥ ፋናዬን ወንድሞቿ ሲውዲን ወደሚባል አገር ወሰዷት። ፋኒ የኔ እህት አትዬን ስማ በተሰበረ ልብ ግቢውን ለቀቀች። አቲ በምድር ላይ ያላትን ሁለት ዘመዶች አጣች። ዛሬም ይህን ስታወራኝ ዐይኗ ውስጥ ሕመም ይንቀለቀላል፣ ነፍሷ ይቃትታል። ዝም ብላ ትቆይና አሽዋ ትለኛለች። አቤት አትዬ። ሱዲን የሚሉት አገር ወዴት ነው? ሲውዲን አገር ቤትና ሕዝብ ተቆጥሮ
የህዝቡ ቁጥር ምንትስ ሚሊዮን ደረሰ ቢባል አትዬ አታምንም። የሲውዲን ህዝብ ቁጥር አንድ ብቻ ነው፣ ፋናዬ ብቻ። አትዬ የዛችን ደግ ሴትዮ ልጅ ፋናዬን እንደ ኢየሩሳሌም አንድ ቀን ልታያት ጽኑ መሻት ፊቷ ላይ ይንቀለቀላል። አንዲት ዕድሜዋ 40 የሚሆን ሽቅርቅር ሲበዛ ቆንጆ የሆነች ሴትዮ የወይዘሮ ጥፎር ቀህት ናት ይላሉ። ከሁለት ጨቅላ ሴት ልጆቿ ጋር ወር ሳይሆን ጠባቂ ተብላ እግዜር ይወቅ ብቻ ግቢውን ትኖርበት ጀመር። ሆቴሉ ተሸጠ። እቺ ሴት አስቴር ትባላለች። ምኗም የማይጨበጥ ታልካሻ ሴት፣ ከዕድሜዋ ጋር ጦርነት የገጠመች ማቶ። አንዳንዴ በተረት የሚታወቀው አስማተኛ መስታወት መኝታ ቤቷ ውስጥ የተቀመጠ ይመስል ገብታ በወጣች ቁጥር ልብስ የምትቀይር የሆነ ቦታ በመልክ የምትበልጥሽ ውብ ሴት አለች እያላት መስታወቱ። ፊቷ ላይ የትራስ ሰንበር ከሚወጣ ኢትዮጵያ ላይ ከሰሜን እስከ ደቡብ ጫፍ አዲስ ስምጥ ሸለቆ ቢፈጠር የምትመርጥ የውበት ስስተም። የዕለት እንጀራዋ የሰው ዐይን የሆነ ከንቱ የጥፎር ቅን ግቢ በባለቤትነት ታስተዳድር ጀመር። አትዬን እንደ ሠራተኛ ስለምታስባት ማመናጨቅ የጀመረቻት ገና የሐዘንተኛው እግር ጨርሶ ሳይወጣ ነበር። እኔንማ ግልገል ሰይጣን አድርጋ ነው የምታየኝ። በወይዘሮ ጥፎ ወርቅ የለመድኩትን መዘባነን ታጥቄ ወደ ሳሎን ዘው ስል በቲሸርት ያንጠልጥላ መሬት ለመሬት እየጎተተች በረንዳው ላይ የመወርወር ያህል ትጎትተኝና፣ ማነሽ አንቺ ልጅ? እኔ ወደዛው ሰጂ ይህን ልጅሽን። እንዴ የምን መጨማለቅ ነው እሱ? ሁለተኛ እዚህ ምንጣፍ ላይ ሲወጣ እንዳላይ ብላ እጇን ታራግፋለች። አትዬ ነፍስና ስጋዋ እየተሟገተ መወልወያ ይዛ ትገባና ያበላሸውት ነገር ካለ ትፈልጋለች። ብዙ ጊዜ ግን የዚች ከንቱ ጩኸት ምክንያት አልነበረውም። ምክንያቷ ሰው አለመፈለግ ነው። ሰውን በማራቅ ሰላም ይገኝ ይመስል ውካታ ነፍሷን ሐቅ አጉርሶ ዝም እንደ ማስባል የቀረባትን ሁሉ ታፍናለች። በዚያ ከወራት በፊት ምግብ ይልከሰከስበት በነበረ ግቢ ውስጥ ጣረ ሞተ ረሃብ ያንዣብብ ጀመር። በፊት ወተት የምትገዛልኝ ጥፎ ወርቅ ነበረች። መሶቧ መሶባችን፣ ድስቷም ድስታችን ነበረ። እንዲህ በአጭር ጊዜ ከጓዳችን ቁራሽ ዳቦ ንጣ እንጀራ ይነጥፋል ብሎ ማን አስቦ። አንዳንዴ ምቾት ያዘናጋል። ምቾት ስትኖርበት ዘላለማዊ ይመስላል። ሜዳ ላይ ጥሎ እንደ ጉም ሲተን ነው ፊቱ ላይ ቀዝቃዛ ውሃ እንደቸለሱበት ሰው የምትበረግገው። ስንቱ ቤተሰብ ድንገት ከምቾቱ በችግር ተኮርኩሞ ነቅቷል። ስንቱ ባለ ሥራ ሥራውን ተደግፎ ድጋፉ ሲከዳ ወድቆ ቀርቷል። ስንቷ ባለ ትዳር የባሏ እጅ ሲነጥፍ አብሮ ቅስሟ ተሰብሯል። አግኝቶ ማጣት ብሎ ሕዝቡ የሚጠራው ይሄንን አይደል? ተገኝቶ መጥፋት ቢሉት ይሻል ነበር።